ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? እንደወትሮው ሁሉ ባሳለፍነው ሳምንት በዜና ክፍላችን ከተላለፉ ዜናዎች መካከል አበይት የሆኑት መርጠን ወደ እናንተ የምናደርስበት የሳምንቱ ዜና መርሃ ግብራችን አሁን ጀምሯል። ዜናዎቹ መራርጬ ወደ እናንተ በማድረስ በኩል ጌራጌታቸው ቴክኒኩን እየመራ ደግሞ ባልደረባይ ሮቤል ገብሬ አብሮኝ ይቆያል። በአሸባሪነት የተፈረጀው ህወሓት ለሰላም ድርድር ፈቃደኛ መምሰሉ ከደረሰበት ሽንፈት ለማገገም የተጠቀመው ስልት ሊሆን እንደሚችል የቀድሞ ባህሪ አመላካች ነው ሲሉ የተለያዩ አካላት ሲገልጹ የተሰሙት በዚሁ ባሳለፍነው ሳምንት ነው። መንግስት ለሰላማዊ ድርድር በሚል እየወሰደ ካለው ወታደራዊ እርምጃ ሊያቆም እንደማይገባም ተገልጾ ነበር። ባልደረባችን ቢሊሊ ባዩ በዚህ ዙሪያ ላይ ዘገባ አዘጋጅቶ ወደ እናንተ አድርሶ ነበር። በሳምንቱ ዜና መርሃ ግብራችን እንደሚከተለው እናስቃኛችኋለን። የአፍሪካ ህብረት የኢትዮጵያ መንግስትና አሸባሪ ህወሓት ወደ ሰላማዊ ውይይት እንዲመጡ ጥሪ አቅርቧል። በአፍሪካ ህብረት አደራዳሪነት የቀድሞ የናይጄሪያው ፕሬዝዳንት አሸማጋይነትን ሲያጣጥል የቆየው ህወሓት በፌደራል መንግስት እየደረሰበት ባለው ሽንፈት ምክንያት ያለምንም ማቅማማት የአፍሪካን ህብረት ጥሪ ለመቀበል ተገድዷል። ሁለቱ ወገኖች ምናልባትም በሚቀጥለው ቅዳሜ በደቡብ አፍሪካ የመጀመሪያውን የድርድር ስብሰባቸውን ሊያካሂዱ እንደሚችሉ ይተበቃል። በአሸባሪነት የተፈረጀው ህወሓት የጥምር ኃይሉ ግስጋሴ በተኩስ አቁም ስም ተገጥቶ ከገባበት አጣብቂኝ ወጥቶ መተንፈስና የጥሞና ጊዜ እንደሚፈልግም እየተገለጸ ይገኛል። ምናልባትም ትንፋሽ ማግኘቱ የተበታተነውን ጦሩን በማሰባሰብና ለሌላ ዙር ጦርነት ለማዘጋጀት ጊዜና አቅም ለማግኘት ነው በሚል ጥቂት የማይባሉ ኢትዮጵያውያን ህወሓት ድርድሩን የሚፈልገው ለጊዜ መግዣ መሆኑን በመጥቀስ ህወሓትን ማመን ቀብሮ ነው ይላሉ። የፌደራል መንግስት አሸባሪው ህወሓት ህገ መንግስታዊ ስርዓቱን እንዲያከብርና እንዲቀበል መግፋት አለበት። ህወሓት ራሱን የትግራይ መንግስት በማድረግ የጀመረውን እወቁልኝ ጨዋታ በዚህ ስም ለመጻጻፍ የሚሞክራቸውን ጉዳዮችም በአስቸኳይ ማቆም እንዳለበት እየተጠቆመ ነው። ህወሓት ትጥቅ በመፍታትና ታጣቂ ኃይሉን ለመበተን መስማማት እንዳለበትና ለዚህም ግልጽ አፈጻጸም እንዲቀመጥ ማስገደድ እንደሚገባም እየተጠቆመ ነው። አሸባሪው ቡድን በትግራይ ነጻ ፍትሃዊ ምርጫ እንዲካሄድ አምኖ ለሰላማዊ እንቅስቃሴ ራሱን ማዘጋጀት እንዳለበትም እንዲሁም በሰላማዊ ድርድር ሰበብ ህግና ስርዓትን የማስከበር እርምጃ መቆም እንደሌለበትና ወታደራዊ እርምጃውን ከሰላማዊ ድርድሩ በተጨማሪ አጠናክሮ መቀጠል እንዳለበትም ይገለጻል። ከኢሳት ጋር በስልክ ቆይታ ያደረጉት ዶክተር ሲሳይ መንግስቴ ህወሓት ከዚህ በፊት በአፍሪካ ህብረት መደራደር አልፈልግም ሲል እንደነበር በማስታወስ የሽብር ቡድኑ በባህሪው ሰጥቶ መቀበል መርህን የማይቀበል እንደሆነና አሁን የሰላም ፈላጊ መምሰሉ ከደረሰበት ሽንፈት ዳግም ለማገገም በማሰብ ነው ይላሉ። በባህሪው እስከ አሁን ባለው ተፈጥሮ 47 48 ዓመት የሆነው ነው በድርድር ችግሮችን ፈቶ አያውቅም። ሁልጊዜ በኃይል በጉልበት ላይ የተመሰረተ የችግር ፈችነትን መንገድ ነው ሲከተል የነበረው። ባለፉት ሁለት ዓመታት ምናልባትም በአራት ዓመቱም በአጠቃላይ ያሳየው የነበረው ባህሪና በድርጊትም የገለጠው ነገር እሱን ነው። በመጀመሪያ ላይ የሀሳቡን የበላይነት የእሱን ፍላጎት ለመጫን ኢትዮጵያ ላይ ሞከረ። ነገር ግን የለውጥ አመራሩ እንደማያስኬደው ቁርጥ ያለ አቋም እየያዘ መምጣቱን ሲያውቅ ወደ ኃይል እርምጃ በመከላከያ ሰራዊቱ ላይ የኃይል እርምጃ መውሰድ ነበረ እሱን ፍላጎት በኃይል ለመጫን ጥረት ያደረገው። ስለዚህ አሁንም ጊዜ ለመግዛት ምናልባት ትንሽ አቅም እያነሰው የፌደራል መንግስቱ ጠንከር እያለ ይዟቸው የነበሩ ቦታዎችን እያስለቀቀ ስለመጣ ከዛም አልፎ ወደ ሌሎች የትግራይ አካባቢዎችም ገፍቶ እንደሚገባ እያረጋገጠ ሲመጣ ህይወቱን ለማዳን ጊዜ ለመግዛት እና የዓለም አቀፉ ማህበረሰብ ለማሳሳት እያደረገ ያለው ጥረት እንጂ ከልቡ እንዳልሆነ እውነት የኛ የሰላም ፈላጊ ሆኖ ለሰላም ሲል መስዋዕትነት ለመክፈል ዝግጁ ስለሆነ እንዳልሆነ መታወቅ አለበት። መንግስት በድርድር ሰበብ እየወሰደ ያለውን እርምጃ ሊያቆም አይገባም ያሉት ዶክተር ሲሳይ መንግስቴ ይህ የማይሆን ከሆነ ድርድሩ አይሳካም ሲሉ ስሩ አስምረው ተናግረዋል። በጎን የኃይል እርምጃውን አጠናክሮ መቀጠል መቻል አለበት። ወታደራዊ ኃይሉን በተግባር ማሳየት መቻል አለበት። ፖለቲካዊና ዲፕሎማሲያዊ ስራ መስራት መቻል አለበት። በዚህ ረገድ ሸነግን የሚንጥር የተነግን አቅም እያዳከመ የሚሄድ እርምጃዎች የተቀናጁና የተዋህዶ እርምጃዎችን እየወሰደ ድርድሩንም ሊያስኬድ ይችላል። በዚህ መልክ ከቀጠለ ትንቅ ተሸናፊ ሆኖ ጭራሽ ከመጥፋት እና ሌሎች ሁኔታዎች ከመከተላቸው በፊት ድርድሩ እመጣለሁ ብሏል። ድርድሩንም የፌደራል መንግስት በሚያስቀምጠው ቅድመ ሁኔታ እየተገዛ የሚሄድበት ሁኔታም ሊቀበል ይችላል። አሁን ጦርነቱን አቁሞ የሆነ ቦታ ላይ ቆሞ ወደ ድርድር የሚሄድ ከሆነ የፌደራል መንግስቱ የመሳካት ድሩ ብዙም አይደለም።
ጥንቃቄ የሚሻ አሁን የፌደራል መንግስት አሁን የቀጠለውን የወታደራዊ እርምጃ አጠናክሮ መቀጠል መቻል አለበት። ጎን ለጎን በድርድሩ የሰጠ መቀበል መርህ መቀጠሉ ስለማይቀር የተወሰነ ገፍቶ የሰነግን ኃይል አዳክሞ በሁሉም መስኩ ተቀባይነት እንዳይኖረው የተወሰነም የትግራይ ህዝብ ችግሩን እየተገነዘበ እንዲሄድ የሚያደርግ ስራ ባልጠራበት ሁኔታ እንዲሁ ዝም ብሎ ባለበት መቆም አለበት ብዬ አላምንም። በአሸባሪነት የተፈረጀው ህወሓት ከሁሉም በላይ ለሰላማዊ እንቅስቃሴ ራሱን ማዘጋጀት አለበት ያሉት የፖለቲካ ምሁሩ ዶክተር ሲሳይ የታጠቀ ኃይሉን መበተንና ለፌዴራል መንግስት በመገዛት ምርጫ ለማካሄድ ዝግጁ መሆን እንዲሁም በህግ የሚፈለጉ አካላትን አሳልፎ መስጠት እንዳለበት አስገንዝበዋል። ድርድሩ አንዱ መነሻ ሊሆን የሚችለው የትነት ለሰላማዊ ሁኔታ ምቹ ሁኔታ መፍጠር አለበት። ጦርነት ግጭትን ማቆም የመጀመሪያው ነገር እሱ ነው ሊሆን የሚችለው። ሁለተኛው የታጠቀ ኃይሉን እንደውም አሁን የትግራይ መከላከያ እያለ ወይም ቲዲኤፍ እያለ በእንግሊዝኛ የሚጠራ ቡድን አለ። ይህን ኃይል ይህን ቡድን መበተን መቻል አለበት፣ ዲስማንትል መደረግ መቻል አለበት፣ ትጥቅ ማስፈታት እና ወደ መደበኛ የፖሊስ እና የህግ ማስከበር አገልግሎት ለመግባት ዝግጁ መሆኑን ማረጋገጥ መቻል አለበት። ከዛ ባሻገር በፌዴራል መንግስቱ ስር መሆኑን አውቆ ለፌዴራል መንግስት ህጎችና ደንቦች መገዛት እና ያን ተግባራዊ ማድረግ መቻል አለበት። ህገወጥ የሆነ ምርጫ አካሂዶ ነበረ። ህገወጥ የሆነ አዘጋጅቶ ስራ ላይ ለማዋል ሞክሮ ነበር። እነዚህን ማስወገድ እንዳለበት፣ በቀጣይ በሚካሄዱ ምርጫዎች ለመሳተፍ ራሱን ማዘጋጀት እንደሚገባው እነዚህን ነገሮች ይዞ መቅረብ መቻል አለበት። ከሁሉም በላይ ግን ዞሮ ዞሮ ለሰላማዊ ሁኔታ ራሱን ማስገዛት፣ ሰላማዊ መሆኑን ሳያረጋግጥ ከአሸባሪነት መሰረዝ የለበትም። በተመሳሳይ ዜና ድርድር ፈልጋለሁ ያለው ሽብርተኛው የህወሓት ቡድን ትንፋሽ ለመሰብሰብና ለአራተኛ ጊዜ ጦርነት ለመክፈት ጊዜ መግዣ ዘዴው ሊያደርገው መሆኑን ቡድኑን ከቀድሞ የኢትዮጵያ መንግስት ጋር ለማደራደር ተሰይመው የነበሩት አምባሳደር ዶክተር አስማማው ቀለሙ የገለጹትን በዚሁ ባሳለፍነው ሳምንት ነበር። ከወያኔ የድርድር ባህሪ በመነሳት ድርድሩ እንደማይሳካና ለውጥም እንደማያመጣ አምባሳደሩ አብራርተው ነበር። ባልደረባችን ኢዮብ ደመቀ ከአምባሳደሩ ጋር ቆይታ አድርጎ ነበር። እንደሚከተለው በሳምንቱ ዜና መርሃ ግብር መልስ እናደርሳችኋለን። ሽብርተኛው የህወሓት ቡድን ሲቀጠቀጥ ድርድር ከክልሉ ውጭ መሬት ሲይዝ ድርድር ምን ያደርጋል እያለ ሰነበተ። አሁን ግን የጥምር ጦሩን ክንድ መቋቋም ባለመቻሉ ሲመሽ የድርድር ያለህ እያለ ነው። አስከትሎም አመቻቸውን የአፍሪካ ህብረትን ተጨማሪ ማብራሪያ ሰጠኝ ብሎ ጠይቋል። የደህንነት የዋስትናና የሎጂስቲክስ ጥያቄዎችን ጨምሮ ያኔ ሽፍታ በነበረ ጊዜ ከኢትዮጵያ መንግስት ጋር ባደረገው ከ18 ጊዜ በላይ ድርድር 6ቱ የድርድር ጠረጴዛዎች ላይ የተገኙትና የወያኔን የድርድር ባህሪ በሚገባ የሚያውቁት አምባሳደር ዶክተር አስማማው ቀለሙ የአፍሪካ ህብረት ለማድረግ ስላቀደው ድርድርና የሽብርተኛው ቡድን ፍላጎትን በተመለከተ ይህንን ይላሉ። ይህችን ጉዳይ ለጊዜ መግዣም ሊያደርጓት ይችላሉ። እንደገና ለመደራጀት እንደገና የፖለቲካል ጫና ለመፍጠር እነሱ ብቻ አይደሉም። የውጮቹም ራሳቸው እነሱ በሚሸነፉበት ጊዜ ነው ወደ እርቅ የሚመጡት። የእርቁን የድርድሩን እንትን በማጓተት ደግሞ እነሱ ጊዜ ያገኛሉ። እንደገና ሪኦርጋናይዝ ያደርጋሉ፣ ትሬን ያደርጋሉ። ስንቅና ትጥቅ የሚገባባቸው መንገዶችና ሁኔታዎች ይፈጥራሉ። ከዚያ በኋላ እንደገና አራተኛ ዙር ደግሞ ሊመጡት ደግሞ በቀድሞው የኢትዮጵያ መንግስት ጊዜ አብሮ ድርድር ላይ የነበረው ሻዕቢያ የጠነከረና የበሰለ ሀሳብ ሲያነሳ፣ ወያኔዎቹ ግን ዛሬ ያነሱትን የማይረባ ሀሳብ በሚቀጥለው አላልንም ብለው ይክዱ እንደነበር የሚያስታውሱት አምባሳደር ዶክተር አስማማው የአፍሪካ ህብረትን ማብራሪያ የጠየቀባቸውን ነጥቦች ጨምሮ በአጠቃላይ በድርድሩ ሂደት ላይ አስተያየታቸውን ሰጥተዋል። ዲሴፕሽን ነው ይሄ፣ የማጭበርበር የማታለል ሁልጊዜ ባለፈው የተስማማንባቸው አንዳንድ ነገር ካሉ እነዚያን የመካድ ነገር ክህደትና ዲሰፕሽን፣ ይሄ የምንለው ዲሰፕሽን ይሄ ማጭበርበር ማታለል ነገር ነው የሚፈጠሩት። ሻዕቢያዎች ኮንክሪት የሆነ የመወያየት ነገር ያቀርባሉ። የሽብርተኛ ተብሎ የተፈረጀ ቡድን አሁን ማብራሪያ የጠየቀው አመቻቸውን የአፍሪካ ህብረት ሲሆን ከጠየቃቸው ጥያቄዎች መካከል ያነሳቸው የደህንነት ዋስትና ጥያቄን የኢትዮጵያ መንግስት አይመለከተውም ይላሉ።
አዘጋጁ ሪስፖንሲቢሊቲ ሐላፊነት የሱኑ የኛ አይደለም እኛን አይመለከተም ከባህሪው አንጻር ትንፋሽ ለማግኘት እንጂ ድርድሩን አይጠቀምበትም የሚሉት አምባሳደር ዶክተር አስማማው በእርቅ ይመጣሉ የሚለው የሚሆን አይደለም ባይ ናቸው እንዴ ዝም ብሎ እንደዚህ እንዳይመስላችሁ አራተኛው ዝም ይመጣሉ የዛን ጊዜ ደግሞ ሌላ ውጊያ ደግሞ ይፈጠርና በዚያን ጊዜ እየተሰራች እንደ ፋይናል የሚያደርጉት ምንድን ነው በእርቅ በምን ይመጣሉ የሚለው ዘበት ነው አይመጡም አድርገውትም አያውቁም ባህሪያቸውም አይደለም ባህላቸውም አይደለም በእርቅ በሰላም አኮሞዴት ሆኖ የመኖር ነገር የላቸውም ሌላው ነገር የሚያደርግ ምን ይችን ጊዜ ካገኙ በኋላ ሌላ ሙከራ ሊያደርጉ ይችላሉ ያ ሙከራ የሚቀጥለው አራተኛው ዙር ሙከራ ፌር ካደረገ በሚፈልጉት መንገድም ሊመጣላቸው ካልቻለ የውጭ ጫናም እየተፈጠረ የማይመጣ ከሆነ ሌላ የሚያደርጉት ምንድን ነው ወደ ጎርላ ወርፌር ነው የሚለወጡት ኢንሰርጀንሲ ኦርጋኒዜሽን በቃ እና ትልቁ ነገር አሁን እኛን ይረዳን በዚህ በውልቃይት ጠገዴ በኩል ዘግተን መቀመጥ ነው እሱ very important ይበንድ እንዳለ በዚሁ ባሳለፍነው ሳምንት በደቡብ አፍሪካ ከሄዳል ተብሎ ሲጠበቅ የነበረው ድርድር በተመለከተ በርካታ ዓለም አቀፍ መገናኛ ብዙሃንና ዲፕሎማቶች ሲነጋገሩበት ነበር መገናኛ ብዙሃኑ በዘገባቸው ካሸማጋዮች ማንነት እስከ ድርድሩ ከሄዳል ተብሎ የተቀጠረበትን ቀንን የተመለከቱ መረጃዎችን በስፋት አስነብበዋል የተለያዩ የቀድሞና ያሁን ዲፕሎማቶችም ስለ ድርድሩ ጉዳይ የተለያዩ ሐሳቦችን ያስተጋቡ ይገኛሉ አንዷለም ተስፋዬ የመገናኛ ብዙሃንና የዲፕሎማቶችን አስተያየት አሰባስቦ በዚሁ ባሳለፍነው ሳምንት ወደ እናንተ አድርሶ ነበር እንደሚከተለው መልሰን እናስቀኛቸዋለን በሰሜን ኢትዮጵያ የተከሰከሰው ግጭት ሀገሪቱን ከውጭ ሚዲያዎች የዜና አርስነት የማትጠፋ አድርጓታል ግጭቱ ከሚዲያዎች በዘለለም በተለያዩ ዓለም አቀፍና አህጉራዊ ድርጅቶችም ዋነኛ መወያያ ከሆነ ሰነባብቷል ግጭቱ አብቅቶ ሰላም እንዲወርድ በብርቱ ሲወተውት የነበረው የአፍሪካ ህብረትም ቦሊሲንጎ ኦባሳንጆን መሪነት ከመቀሌ እስከ አዲስ አበባ በዘለቁ ውይይቶች በሽብርተኝነት የተፈረጀውን ህወሓት ወደ ጠረጴዛ ውይይት ለማምጣት ሞክሯል ለህብረቱ አደራዳሪ አካል የኢትዮጵያ መንግስት በተለያዩ ጊዜያት ፈቃደኝነቱን ቢያሳይም ያሸባሪው የህወሓት ቡድን አመራሮች ግን አደራዳሪው አካል ወገንተኛ ነው በሚል ጥያቄ ሲያነሱበት ቆይቷል ይሁንና በጥምር ጦሩ ግስጋሴ የተደናገጡ የሚመስሉት የቡድኑ አመራሮች በስተመጨረሻም ድርድሩን እንቀበላለን የሚል መግለጫ አውጥተዋል ይህንንም ተከትሎ ሁለቱ አካላት ድርድሩን በደቡብ አፍሪካ ያካሂዳሉ የሚለው ዜና በተለያዩ ዓለም አቀፍ የሚዲያ አውታሮች ዘንድ ትኩረትን አግኝቷል ህወሓት ለድርድሩ ፈቃደኝነቱን ማሳየቱን በመግለጽ ዘገባውን ያሰፈረው ሲጂቲኤን ይካሄዳል የተባለው ድርድር ሁለቱ አካላት ለመጀመሪያ ጊዜ በይፋ የሚያደርጉት እንደሆነ አስነብቧል የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ምላቦ ያሸማጋይነት ሚና እንደሚኖራቸው የዘገበው ደግሞ ዘኢስት አፍሪካን ነው ይሁንና ዘኢስት አፍሪካ የድርድሩን በደቡብ አፍሪካ መካሄድ የሚገልጸው ደብዳቤ ስለ ድርድሩ መካሄጃ ቀንን በተመለከተ ያስቀመጠው መረጃ ብዥታን እንደፈጠረ ጠቁሟል እንደ ዘገባው ከሆነ ድርድሩ በፈረንጆቹ ኦክቶበር 8 እንደሚካሄድና እለቱም እሁድ መሆኑን እንደሚጠቁም ያስረዳል ይሁንና ኦክቶበር 8 ቅዳሜ እንጂ እሁድ አለመሆኑን ዘገባው ጠቅሷል መንግስትና ህወሓት ለመደራደር መስማማታቸውን በርዕሰ አንቀጽነት ያሰፈረው አልጀዚራ በበኩሉ የአሜሪካ የአፍሪካ ቀንድ ተወካይ ማይክ ሃመር ወደ ኢትዮጵያ ለሁለተኛ ጊዜ እንደሚመጡ መገለጹን በማስታወስ የሰውየው ጉብኝት ከድርድሩ ጋር የተገናኘ ጭምር መሆኑን አክሏል ሌላው ስለ ድርድሩ ዘገባን ያወጣው ደግሞ ዘ ሞርኒንግ ስታር ነው ዘ ሞርኒንግ ስታር ባወጣው ዘገባ በድርድሩ ላይ የተባበሩት መንግስታት ድርጅት የአፍሪካ ህብረትና የኢጋድ ተወካዮች በታዛቢነት ሊኖሩ እንደሚችሉ ጠቁሟል በአብዛኛው የወጡት ዘገባ ዎች ድርድሩን በተመለከተ ከመንግስትና ከህወሓት በኩል የተሰጡ መግለጫዎችን በማጣቀስ ለጉዳዩ ሽፋን የሰጡ ናቸው በድርድሩ ዜና ላይ ከሚዲያዎች በተጨማሪም የተለያዩ ያሁንና የቀድሞ ዲፕሎማቶች ሐሳባቸውን አስፍረዋል ጥቂቶቹን ለመመልከት ያህልም የቀድሞ የአሜሪካ የአፍሪካ ጉዳዮች ረዳት ሚኒስትር ሄርማን ኮህን በደቡብ አፍሪካ በሚደረገው ድርድር ላይ
ቆልፍ ጉዳይ ሊሆን የሚችለው ህወሓት ትግራይ ክልልን ያስተዳደረ ይከተላል ወይስ አይከተልም የሚለው ነው ብለዋል። የፌደራሉ መንግስት በድርድሩ ላይ ምናልባት የህወሓት አመራሮች በመህረት ወደ ሌላ ሀገር የሚሄዱበትን የማርያም መንገድ ከመፍቀድ ያለፈ ነገር በድርድሩ ላይ ይዞ ሊቀርብ ይችላል ተብሎ እንደማይጠበቅም ሄርማን ኮሆን አክለዋል። አምባሳደር ሱሌማን ደደፎ በትዊተር ገጻቸው ባሰፈሩት መልእክት ደግሞ ድርድሩ ውጤት ማምጣቱ እስኪታይ ድረስ ህወሓትን የመደምሰስ ስራው መቆም የለበትም ሲሉ ምክራቸውን ለግሰዋል። ተመልካቾቻችን ባሳለፍነው ሳምንት በዜና ክፍላችን ከተላለፉ ዜናዎች መካከል አበይትናቸው ያልናቸው መርጠን ወደ እናንተ የምናደርስበት የሳምንቱ ዜና መርሃ ግብራችን አሁንም እንደቀጠለ ነው። ባሳለፍነው ሳምንት ድርድሩን ከተመለከቱ ጉዳዮች ውጪ ወደ አስተላለፍናቸው ዘገባዎች አልፋለሁ። በኢትዮጵያ ባሁን ወቅት ለተፈጠረው ቀውስ የትምህርት ስርዓቱ ብልሹነት አስተዋጽኦ እንዳለው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተናገሩት በዚሁ ባሳለፍነው ሳምንት ነበር። ሚኒስትሩ በአገሪቱ ያለውን ብልሽት መክታት ካልተቻለ እንደ ማህበረሰብ አብሮ ለመኖር አስቸጋሪ ደረጃ ላይ እንደሚደረስም አመልክተዋል። ይህንን ከግንዛቤ በማስገባትም የትምህርት ብልሽቱን ለመክታት የሚያስችል የማስተካከያ እርምጃ መወሰድ መጀመሩንም ገልጸው ነበር። ባልደረባችን አጎናፍር ገዛይ ዘገባውን አድርሶን ነበር፣ እንደሚከተለው መልሰን እናደርሳችኋለን። የ12ኛ ክፍል ብሔራዊ ፈተና ቀደም ሲል ይሰጥበት ከነበረው አካሄድ በተለየ ዘንድሮ በዩኒቨርሲቲዎች እንዲሰጥ መወሰኑ ይታወሳል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የብሔራዊ ፈተናውን ዝግጅትና በሂደቱ ያጋጠሙ ተግዳሮቶች ላይ ከኢቢሲ ጋር ቆይታ አድርገዋል። ሚኒስትሩ በቆይታቸው ባለፉት ዓመታት ፈተናን በራስ ጥረትና ትግል ከማለፍ ይልቅ በኩረጃና በስርቆት የማለፍ ዝንባሌ መታየቱን፣ የሞራል እሴት መሸርሸር መግጠሙንም አንስተዋል። የታየው የሞራል እሴት መሸርሸርም የአገሪቱን ስርዓት ሙሉ በሙሉ እንደሚያበላሽም አብራርተዋል። በራስ ጥረትና ትግል መገኘት አለበት የሚባለው መሰረታዊ የሆነ የሞራል እሴት አንዴ ከተናጋ ትምህርት በማጭበርበር በመኮረጅ በእንትን የሚሰራ እንጂ ግለሰቡ በሚያደርገው ጥረትና ዜርፎር በእውቀትም ላይ ተመስርቶ አይደለም የሚል ነገር ከመጣ ዘን ስርዓቱ በሙሉ ነው የሚበላሸው። ዛሬ ላይ ለተፈጠረው ቀውስም የአገሪቱ የትምህርት ስርዓት ብልሽት በተወሰነ ደረጃ አስተዋጽኦ ማበርከቱን ያመለከቱት ፕሮፌሰር ብርሃኑ ብልሽቱ ካልተገታ እንደ ማህበረሰብ አብሮ ለመኖር ፈተና መሆኑንም ገልጸዋል። ጥሩ ኑሮ መኖር የሚቻለው መንግስት መስሪያ ቤትም ከሆንሽ ሰርቀሽ ነው ወይም ነጋዴም ከሆንሽ አጭበርብረሽ ነው ምናምን የሚል አይነት ስሜት ውስጥ ህብረተሰብ ከገባ በኋላ ዜን ህብረተሰብ ወዴት ነው የሚሄደው የሚለው በጣም ችግር ውስጥ የሚገባ ነው። አይ ሚን በዛ ምክንያት ነው ይሄ አሁን ላለንባቸው ብዙ የፖለቲካ ቀውሶች ምናምን ሁሉ በተወሰነ ደረጃ የዚህ የትምህርት ስርዓታችን መበላሸት እና የትምህርት ስርዓታችን ኢንቴግሪቲ ይሄ እንደ ሚኒስትሩ ማብራሪያ የትምህርት ሚኒስቴር በዘርፉ የገጠመውን ብልሽት ለመግታት ከፈተና ዝግጅት እስከ ፈተና አሰጣጥ ያሉ ችግሮችን በመለየት የማስተካከያ እርምጃ ወስዷል። ብሔራዊ ፈተናውን በፌደራል ተቋማት በሆኑት ዩኒቨርሲቲዎች እንዲሰጥና የክልል የመንግስት መዋቅርም ከማስተባበር ያለፈ በፈተናው አሰጣጥ ውስጥ ቀጥታ ተሳትፎ እንዳይኖራቸው መደረጉንም አመልክተዋል። ፕሮብለሞቹ ምንድናቸው ቲና ዘርዝረሽ ታወጫለሽ። ያንን ታወጪና ኦኬ እነኚህን ቀዳዳዎች እንዴት ሊሸፍናቸው ይያልሽ ነው ምትይ። ሶ የምታመጪው መፍትሄ እነኛ ያሉትን ቀዳዳዎች እንዴት ተሸፍናቸዋለሁ ይያልሽ፣ ያንዳንዱን እየሸፈንሽ ለማጭበርበርና ለኩረጃ በማይመች መልክ ለማዘጋጀት ጥራለሽ። የማስተካከያ እርምጃዎቹን ተከትሎም በአስተሳሰብ ደረጃ ውጤቶች መታየት መጀመራቸውን ሚኒስትሩ አብራርተዋል። አትሊስት አጥንተው ተምረው አውቀው እንዲያልፉ ለማድረግ እንትን አድርጓል። እኛ 40% ተሳክቶልናል እያል ነው ወረድ። ፕሮፌሰር ብርሃኑ ከጣቢያው ጋር በነበራቸው ቆይታ ብቁ ዜጋ ለማፍራት የትምህርት ስርዓቱ ባለፉት ዓመታት ሲጠና ቆይቶ በዘንድሮ ዓመት የአንደኛ ደረጃ ትምህርት ተግባራዊ እየተደረገ ሲሆን በሚቀጥለው ዓመት የሁለተኛ ደረጃ ትምህርት ተግባራዊ እንደሚደረግ ገልጸዋል። የከፍተኛ ትምህርት ተቋማትም የሚያስተምሩበትን ስርዓት እንዲያሻሽሉና ራሳቸውን እንዲያስተዳድሩ ለማድረግ እየተሰራ መሆኑንም አብራርተዋል። በአማራ ክልል ዋግህምራ ዞን በህወሓት ወረራ የወደመበትን ትምህርት ቤት መልሶ የመገንባት እቅድ እንዳለው ሻለቃ አትሌት ኃይለ ገብረስላሴ ለኢሳት የገለጸውም በዚሁ ባሳለፍነው ሳምንት ነበር።
አትሌቱ በአማራ ክልል ዋግምራ ዞን ጻግብጂ ወረዳ በዳስ ጥላስር ለሚማሩ ህጻናት ያስገነባው ትምህርት ቤት በህዋት እንደፈረሰበት ይታወሳል። ቅድስት አሰፋ ከአትሌቱ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታ ነበር እንደሚከተለው ይቀርባል። አትሌት ሻለቃ ኃይሌ ገብረስላሴ በአማራ ክልል በዋግምራ ዞን ጻግብጂ ወረዳ በዳስ ጥላ ለሚማሩ ህጻናት ያስገነባው ትምህርት ቤት በህዋት ሳቢያ በመደሙ እጅግ እንዳዘነ ከዚህ ቀደም ገልጿል። በወቅቱ ትምህርት ቤቱን ለመገንባት ከገንዘብ ውጪ በርካታ ውጣውረዶችን እንዳሳለፈ የገለጸው አትሌቱ የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደመስደድ ይቆጠራል ብሎ ነበር። አትሌቱ ያስገነባውን ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪው ህወሓትን የክፋት ጥግ ያሳያል ብሏል። በወቅቱ አትሌት ሻለቃ ኃይሌ ገብረስላሴ እስካሁን ከወደሙበት ንብረቶቹ በላይ የሰራው ትምህርት ቤት ላይ የደረሰው ውድመት እንዳስከፋው ገልጾ እንደነበር ይታወሳል። ከ130 ተማሪ እዛ በፊትኛ ከመስራታችን በፊት እንደ ዳስ መስፈል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በሁለት ዓመት ውስጥ። እነዚህ ህጻናቶች ትንሽ ደስ ብሏቸው ሳይጠግቡ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይንም ደግሞ ምክንያት ሆኖ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። ድርጅትም ዛሬ ብትጠቀ ድርጅት ሰራተኞች በሙሉ አዝነዋል። ምክንያቱም ተገንዘብ በላይ ያወጣንበት ነገር ስለሆነ ነው። ዛሬ ላይ በጦርነቱ ምክንያት ጉዳት የደረሰበትን የትምህርት ተቋም መልሶ ለመገንባት እቅድ እንዳለው ሻለቃ አትሌት ኃይሌ ገብረስላሴ ገልጿል። ሻለቃ አትሌት ኃይሌ ገብረስላሴ በአማራ ክልል ከሰቆጣ 45 ኪሎ ሜትር ርቀት ላይ በምትገኘው ጻግብጂ ወረዳ የገነባቸው ሁለት ትምህርት ቤቶች እንደወደሙበት አስታውሶ እነዚህን ትምህርት ቤቶች ጨምሮ በሌሎች አካባቢ የወደሙ የትምህርት ተቋማትን መልሶ ለመገንባት እቅድ ላይ መሆኑን ነው ያገለጸው። አንዱም የፈረሰው እኔ የሰራው ትምህርት ቤት ነው። በዛ አሁን በጻግብጂ በዛ በበርገሌ በኩል ተገብቶ ሁለት ትምህርት ቤት አሉን። እነሱን መልሰን እናድሳለን። አላየኋቸውም ምን ያህል እንደሆኑ። እንደውም አካባቢው ስቲል በደም እንትን አለ። ጸዳም አካባቢው አንድ እሱ ነው። ሁለተኛ እኛ አሁን ማሻ ሻካ ላይ እየሰራ ነው ትምህርት ቤት፣ እሱንም እናሰፋለን። አሁን ግን ይሄ ደግሞ በዚህ በትምህርት ሚኒስቴር የመጣ አለ። የትኛውን ትምህርት ቤት እንደምናድሰው እና የትኛውን ትምህርት ቤት እንደምንሰራው አላወቅ ነው። በኢትዮጵያ የተለያዩ አካባቢዎች በተለይም በሰሜኑ የኢትዮጵያ ክፍል የወደሙ የትምህርት ተቋማትን መልሶ በመገንባቱ ሂደት ከባለ ሀብቶች በተጨማሪ ሁሉም ኢትዮጵያውያን በሚችሉት ሁሉ ሊያግዙ እንደሚገባም አትሌት ሻለቃ ኃይሌ ገብረስላሴ ጠቁሟል። ይሄ የባለ ሀብት የሰራተኛ የምሁር የምናምን ብለን ምንተው የሁሉም ርብርብ ነው ምለሽ። ብር ያለው ብር ያቀብል ይሆናል። ድንጋይ መሸከም የሚችል ደግሞ ድንጋዩን ተሸክሞ ማቀበል አለበት። ጉልበት ካለው ደግሞ በጉልበትም መርዳት መቻል አለበት። እኔ ለምሳሌ ያክል ሰቆጣ ላይ አንድ ትምህርት ቤት ስሰራ የመጀመሪያውን ፋውንዴሽን በሙሉ ከመሬት የተነሳውን ድንጋይ አንድም ድንጋይ አልገዛንም ነበር። የአካባቢው ህብረተሰብ ነበረ በሙሉ ያን ድንጋይ ያመጣው። ያንን ወደ ገንዘብ ስንተመነው ብዙ ነበር። ድንጋዩን ከገደል ውስጥ ሁሉ እየወጡ ያመጡ ነበር። እንደዚህ አይነት አስተሳሰብ ኖሮን ከገነባ ነው ብዙ ይሄ ትምህርት ቤት እኮ የምናወራው በ50 በ60 የሚቆጠር ትምህርት ቤት በሺዎች የሚቆጠር ትምህርት ቤት ነው እኮ የፈረሰው። በሺዎች የሚቆጠር ትምህርት ቤት አንድ ባለ ሀብት አንድ ትምህርት ቤት ሊሰራ ይችላል። እንደ ኃይሌ አንድ ወይ ሁለት ልሰራ ልሽ ይችል ይሆናል። ግን በሺዎች የሚቆጠር ስንት ባለ ሀብት አለ ነው ያለው? ባለ ሀብት ምን ያህል ነው? ስለዚህ ምንድን ነው ማድረግ ያለብን? ይሄ እንዲው ለነከሌ ሰጥተናል፣ ነከሌ ስሩት፣ ነከሌ ፈጽሙት ሳይሆን ማለት ያለብን ሁሉም እጁን ሊያሳርፍ ይገባል። የሲሚንቶ አከፋፋዮችን ከግብይት ሰንሰለቱ ውስጥ ሙሉ በሙሉ በማስወጣት የሲሚንቶ ምርት ከአምራቹ ወደ ተጠቃሚው በቀጥታ የሚደርስበት መመሪያ በአገር አቀፍ ደረጃ ተግባራዊ መደረግ የጀመረውም በዚሁ ባሳለፍነው ሳምንት ነበር። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አደም ኑሪ አከፋፋዮችን ከግብይት ሰንሰለቱ እንዲወጡ ለማድረግ የተፈለገበት መሰረታዊ ምክንያት በየጊዜው እየጨመረ የመጣውን የሲሚንቶ ዋጋ ለመቆጣጠር በማለም ነው ሲሉ ለኢሳት ተናግረው ነበር። ባልደረባችን ቃል ኪዳን ጥና ዘገባውን አድርሶን ነበር፣ እንደሚከተለው ይቀርባል። ከቅርብ ጊዜ ወዲህ የሲሚንቶ ዋጋ በእጥፍ እየጨመረ ይገኛል። ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር አዲስ መመሪያ ማውጣቱን
بزي ممريا مسارتم يسي منتو اكفافيوشن كقبي يسن سلطو بماوتاتنا لا تلالك پروژكتو چسي منتو فلاغو تياكربوت قدميا بمستد يتفترون شغر لمفتات اي يتسرع مهونون يادي سببا نقد بيرو استاوكوال يبيرو حلافي اتو عدم نوري لأي ساتن دقلزوت اكفافيوشن كقبي يسن سلطو لما سوتاتي اسفلقبت وان ننيا مكنات اي ينار لمتو يسي منتو اقا قدب لما وجت اندخونا تناغروال بتكلو نو يتدرجوا سيمنتوك أتتا وده فيجوتا ولا فيجوتا وده ميولبت بوتا مهيرة اللبت بمحل يالله رجيم سلسلة واقع كم تمرجي من منتفايدة يالله إيه من سكون درس يمرتاكم كف سكيلنا كف اللاجو تجار سكي قرار بدرس ያስፈል ለጋል ብሎ መንግስት ያወጀው ውሳኔ እስከሆነ ስለሆነ ማለት በአዲስ አበባ ከተማ አስተዳደር ደረጃ ሲሚንቶን በቀጥታ ከፋብሪካ ከመወስዱት ውጪ አነስተኛ ፍላጎት ላላቸው ቤተሰሪዎች እንደዚሁም ለሌሎች ተጠቃሚዎች እንዲያሰራጩ እውቅና የተሰጣቸው አካላት የኢትዮጵያ ንግድ ስራዎች ኮርፖሬሽንና የኢትዮጵያ ኢንዱስትሪ ግብአት አቅራቢ ለማት ድርጅት ብቻ መሆናቸውን አቶ አደም ኑሪ ተቆመዋል በንግድና ቀጠናዊ ትስስር ሚኒስቴር አማካኝነት ከወጣውና በአገር አቀፍ ደረጃ ተግባራዊ እየተደረገ ከሚገኘው አዲስ መመሪያ ውጪ የሚንቀሳቀሱ አካላት ላይም የተለያዩ እርምጃዎች መወሰዳቸውን አቶ አደም ኑሪ ለኢሳት ገልጸዋል መጋዘናቸው ላይ አከማችተው የተገኙ ግንዛቤም ተፈጥሮ ሳለ መጋዘናቸው ላይ አከማችተው የተገኙ ሰዎች የተገኘባቸው ምርት ነው ሌሎቹ ከፊሎቹ ደግሞ ሲያጓጉዙ ዘው መኪና ላይ ሳለ ወደዚህ ስርዓት ለማስገባት ያልተፈቀደለት መስመር ማለት ይሄ ነው እንግዲህ መንግስት የፈቀደው መስመር አለ ካልተፈቀደለት ከተፈቀደለት መስመር ውጪ ሲያጓጉዙ የነበሩ ለምሳሌ ደቡብ ተመድቦ አዲስ አበባ ለመሸጥ የሚደረግ እንቅስቃሴ ካለ ይሄ ህገወጥ ነው እርምጃ ይወሰድበታል ይሄ ሰው ደቡብ ክልል አድርሶ ወይም ደግሞ ኦሮሚያ ክልል አድርሶ አማራ ክልል አድርሶ እንዲሸጥ ነው የተደለደለው እዛ ባለበት አካባቢ ያንን ህዝብ አስርቦ ነው እዚህ አዲስ አበባ ላይ በህገወጥ መንገድ ዋጋ ጨምሮ ለመሸጥ የሚሞክረው ማለት ነው ስለዚህ እነዚህ ላይ እርምጃ ወስደናል ሶ እነዚህ ማማንን ያካትታል ማለት ነው አከፋፋዮች አሉበት እዚህ ውስጥ ቸርቻሪዎች አሉበት ኮንትራክተሮች አሉበት ኢቭን አንዳንድ ፋብሪካዎች ደግሞ ተነግሮም ሲያበቃ ያላግባብ የሰጡ ፋብሪካዎችም ጭምር አሉበት ያ ፋብሪካዎችን ተጠያቂ የሚያደርገው የሚኒስተር መስሪያ ቤቱ ቢሆንም ማለት ነው ስለዚህ በዚህ መንገድ ሁሉም ተዋናያንስ አሉ እዚህ ውስጥ የመጠኑ ጉዳይ ነው የሚለያየው የተሳትፏቸው ጉዳይ ነው የሚለያየው ማለት ነው ስለዚህ በዚህ መንገድ ነው እርምጃ የተወሰደው ማለት ነው ከዚህ ቀደም ባለው አሰራር መሰረት በሲሚንቶ የግብይት ሰንሰለት ውስጥ ዋነኛ ተዋናይ የነበሩት አከፋፋዮች ከሥራቱ እንዲወጡ በመደረጋቸው ቀድመ ክፍያዎችን ለሲሚንቶ አምራች ፋብሪካዎች ፈጽመው ነገር ግን መመሪያው ከወጣ በኋላ ተጎጂዎች እንደሆኑ እንደዚሁም በአከፋፋዮች በኩል የሚነሱ የመልካም አስተዳደር ጥያቄዎችን ለመፍታት የተለያዩ ሥራዎች እየተሰሩ መሆናቸውን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አደም ኑሪ አከለው ለኢሳት ተናግረዋል በነሱ በኩል የሚነሳ የመልካም አስተዳደር ችግር አለ በአከፋፋዮች በኩል ምንድነው ፋብሪካዎቹ ላይ ቅድመ ክፍያ ከፍለው ነገር ግን በከፈሉት ቅድመ ክፍያ ምርቱን ሳያነሱ ይሄ ያሰራር ለውጥ መጥቷል ሶ ተበደልን ብሎ ጥያቄ ስለነበራቸው ቀድም ያልኩትን የቀጥታ ተስስር ከተሰራ በኋላ በሚተርፈው ቦታ ላይ እነሱም የከፈሉት ቅድመ ክፍያን ታሳቢ ያደረገ ምርት እንዲያገኙና መንግስት ሬጉሌት ባደረገው አሰራር መሰረት እንዲሸጡ እና ያወጡትን ወጪ እንዲመለሱ የተመቻቸበት ሁኔታ አለ ስለዚህ ሆሊስቲክሊ ሁሉም አካል እንዲታቀፍ እና በየደረጃው ምላሽ እንዲሰጠው ማንንም ሰው እንዳይማረር ችግር ውስጥ እንዳይገባ ጥረት ተደርጓል ማለት ነው የተከበራችሁ ተመልካቾቻችን በሳምንቱ ከተላለፉ ዜናዎች መካከል አበይት ናቸው ያልናቸው መርጠን ወደ እናንተ የምናደርስበት የሳምንቱ ዜና መርሃ ግብር አሁንም እንደቀጠለ ነው። ብዙዎች አዲስ አመት ሲገባ መልካም ተስፋን ሰንቃሉ ከራስ አልፈው ለሀገራቸው በጎ ይመኛሉ። 2015 አዲስ አመት ከገባ የመጀመሪያ ወር እየተጠናቀቀ መሆኑን ተከትሎ ኢትዮጵያውያን ስለ አዲሱ አመት አጀማመር ምን ይላሉ? ምኞትና ተስፋቸው ነባራዊ ሁኔታና ስጋታቸው እንዴት ነው ስትል ባልደረባችን ቅድስት አሰፋ ባሳለፍነው ሳምንት የአዲስ አበባ ከተማ ነዋሪዎችን ተዘዋውራ አነጋግራ ነበር
ሐሳባቸውን ተከታትለን መለስ 2015ን ከተቀበልን ከ20 ቀን በላይ ሆኖናል እንግዲህ 2014ን ከማጠናቀቃችን በፊት በርካታ ኢትዮጵያውያን ተዛውረን አናግረን ነበር ያዲስ አበባ ከተማ ነዋሪዎች ማለት ነው እቅዳቸውን ምኞታቸውን አላማቸውን ነግረን ነበር ስለዚህ እንግዲህ በተጀመረው አመት ካጋጠሙ መልካም ነገሮች ምን አይነት ተስፋ ያያዩ ነው ካጋጠሙ መጥፎ ነገሮች ደግሞ ምን አይነት ስጋት አለባቸው የሚለውን ልናናግር በአዲስ አበባ አንዳንድ አካባቢዎች ተዛውረን ቆይታ ምናደርግ ይሆናል አብራችሁን ቆዩ አዲስ አበባ በጣም አሪፍ ነው ዛንድሮ በጣም በቃ የተለያየ ነው በቃ ምንድነው ተስፋው በጣም በቃ ለስራ ሁሉም ነገርም በጣም በቃ ተስፋ ነው የሚመስለው እና ለወደፊትም አሁን እንዲሁ ቢነድ እንዲሁ በቃ በጣም አሁን ህዝብ ራሱ የተከባባ አሁን ምንድነው ሰው በቃ ማውደን ነው አንድ መሆን ነው ስራው ላይንም አሁን ምንድነው ዋና ሰው ከተከባባ ሰው በጎሳ መለያየት ሳይሆን አንድ ከሆነ ተስፋ ይመጣል ብዬ አስባለሁ ማለት ነው 2015 እንግዲህ ሁላችንም ተስፋ እንደምናደርገው ብሩ ተስፋ ይታየኛል እንደዛውም ስጋት ይታየኛል አሁን ካሳለፍነው 20 ቀን አካባቢ ሞልቶናል በዚህ ውስጥ የሚታዩ ተስፋ ጭላንጭሎች ይኖራሉ እኔም መልካም ይሆናል ብዬ አስባለሁ 2015 እኔ ብራይት ነገር አይታየኝም ብራይት አይታየኝም ማለት ምንድነው አሁን ያለንበት የሀገር ሁኔታ በጣም ያስጠላ እርስዋስምንርሰባችን ንጋጨበት እንዶ መንግስትም ያለው መንግስት የአንድ ብሔር መንግስት ነው ብዬ ነው ገምተው ነው ራሴ እንጂ የኢትዮጵያ መንግስት ነው ብዬ አልገምትም ከለተለተም ነው ያው ነገር በሰሜኑም በምኑም በደቡብም ነው ያው ነገር በሙሉ በጣም በቃ እንደ ኢትዮጵያነትሽን ሳይሆን እንዶ ባይተዋርነት የሚያሰማ ስሜት ነው ያለው አሁን እንግዲህ እንደ ምን ነው የሚያሰጋ ያሰጋል እንደ አዲስ አበባ ሲሆን ወደ ሌላ ቦታ በጣም ወገኖቻችን ይገቡ ተጎዱ የሞቱ ስላለ በጣም ያሰጋል አውደት 2014 ብዙ ስጋቶች የነበረበት ነበር ከጦርነቱ ማቋያ እንዴት ይሆናል የሚባል ስጋት ነበርን ግን 2015 አጀማመሩም ቆንጆ ነው ጥሩ ብሩክ ነገር ነው አለ ብዬ ነው ማሰበው በሀገራችን በአሁን ሰዓት ያለው የማህበራዊ ሚዲያ እጅግ በጣም ስጋት ውስጥ አሳድሮብኝ በዚህ መፍት ይሆናሉ ብዬ አንዳንድ ሐሳቦችን ከመመለከተው አካል ጋር እየሰራን ያለ ነው ማህበራዊ ሚዲያ እንደምታቂው ትኩረትን ለመሳብ የብሔርና የሃይማኖት አጀንዳ እየሰጡ በብሔር እየከፋፈሉ የማጋጨት ለዩቲዩብ ፍርፋሪ ሳንቲም ለማግኘት የሃይማኖትንም አሁን ድሮ የመቻቻል እሴት ያለባትን ሀገር የሃይማኖት አባቶች እንኳን ሳይቀር በማህበራዊ ሚዲያ ጦርነት እየከፈቱ ነው ያሉትና ይህ የማህበራዊ ሚዲያ እኔ በ2015 ትልቁ ስጋቴ ነው አንድ ሰው አላማ አለው ፍላጎት አለው ኢንተረስት አለው ያን ለማድረግ ደግሞ ሁላችንም አንድ ነን ነው አንድ ኢትዮጵያ በይ ነው እንጂ ኦሮሞ ከሌ ትግሬ ምናምን አማራ የተባለ ሳይሆን ሀገር ማደግ አለበት አንድ ኢትዮጵያ በሚለው ስለማምናም እኔ ለራሴ ፐርሰናሊ ለሀገሬ የምመኘው ነገር አለ ይሄን አልመኝላትም ኢትዮጵያ ውስጥ ያላት እንደ ስጋት የማየው ነገር የለኝም በፊት የጦርነቱ ሁኔታዎች ነበር 2014 ላይ በጣም ስጋት የነበረብን አሁን ኦልሞስት ወደ ማጠናቀቁ ደርሰናል ማለት የሚቻልበት ግልጽ ሁኔታ ነው ያለው ሰውም ብዙ ፍርሃት ነበረው በከተማ አካባቢ አሁን ግን በጣም ቆንጆ ነው ካጀማመሩ ጥሩ ነገር ነው እየታየ የመጣው ተስፋ ያለው አሁን ከተገባባን ነሻግያል ለምሳሌ በቃ አሁን ፖቶሎካውን ትተን ስራ ከሰራን ለውጥ ይመጣል ብዬ ነው የሚያስበው መንግስት ደግሞ በተቃራኒው በኩል የሚሄዱ መዘጋት ያለበትን እየዘጋ መቀጣት ያለበትን እየቀጡ የሀገራችንን ሰላም እየጠበቅ የሀገራችንንም እድገቷ ወደፊት ለማምጣት ብንሰራ የሚል ጥሪ አስተላልፋለሁ ሰው ገብቶ እንዲወጣ የሚደረገው ሰላም ሲኖር ነው ያን ሰላም የሚያስከብረው መንግስት ነው ደግሞ ስለዚህ ዝርፊያው ምኑ የሚደረገው መንግስት ያወጣው መዋቅር ካልሰራበት መንግስት አለ ብሎ ለመናገር ያስቸግረናል ስለዚህ መጀመሪያ ጊዜ አንድ መንግስት የራሱ ፖሊሲ አለው ያን ፖሊሲ ለማስፈጸም ደግሞ ራሱ ሌት ተቀን መተካት አለበት እኔ ገባለሁ ወጣለሁ ብዬ ብቻዬን ብንጫጫ የአንድ እጅ ጭብጨባ ትርጉም የለውም ስለዚህ መንግስትና ህዝብ አንድ ላይ ሆኖ አሁን ህዝብ ለብቻ ነው መንግስት ለብቻ ነው ስለዚህ ያን ሰላም የተባለውን ሰላም ለማምጣት ጸጥታ ለማምጣት መጀመሪያ መንግስት ያለው ነገር አሁን ያለው የሀገሪቱ ራሱ ፖሊስም ምታምጥዩ እኔ በበኩሌ ለሀገሪቱ አይሰራም ብዬ አልገምትም ማያዳግም እርምጃ መንግስት ቢወስድ ጥሩ ነው የህግ ባለሙያዎች እንደገና ሪኒው ማድረግ አለባቸው ህጎችን ሰዎች አስተማሪ የሚሆን ህግ
መውጣት እንዳለበት ነው ብዙ ሰው የሚገነዘበው ወንጀሎች ከለተለት ይፈጸማሉ ወንጀለኞ ለመጠቆም ምንም ለማለት ህብረተሰቡ የሚታቀብበት ምክንያት ያው ነገ ዞሮ ወደኔ ነው የሚገመስላለው የህግ ጉዳዮች እንደገና የሚታዩባቸው አንዳንድ አንቀጾች እንዳሉ እገነዘባለሁ ሰላም ያላት ጥሩ ሰርተን ምንገባባት ሁለን ምንገባባት ልጆቻችን ተመረው በሰላም ሁለው የሚገቡበት ሀገር ነው የምመኘው እናም ኑሯችን ተሻሽሎ የምንኖርበት ዘመን ሰርተን ምንገባባት እሱን ነው የምመኘው በመጨረሻም የውጭ ዜና ሰሜን ኮሪያ ከሁለት ሳምንት ባነሰ ጊዜ ውስጥ ለስድስተኛ ጊዜ ባሊስቲክ ሚሳኤል ማስወንጨፏ የተገለጸው በዚሁ ባሳለፍነው ሳምንት ነበር። ፒዮንጋንግ ከሳምንት በፊት በጃፓን ላይ ያለፈ ሚሳኤል ያስወነጨፈች ሲሆን ይህም ዩናይትድ ስቴትስ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ለመጥራት እንድትገደድ እስከ ማድረግ ደርሶ ነበር። ቃልኪዳን ኢትና ዘገባውን ወደ እናንተ አድርሶ ነበር በሳምንቱ ዜና መርሃ ግብራችን እንደሚከተለው ደግመናል። ሰሜን ኮሪያ በጎርጎሮሳውያኑ 2018 ዩናይትድ ስቴትስ በፕሬዝዳንት ዶናልድ ትራምፕ አስተዳደር ተመራ በነበረበት ወቅት በተካሄደ ያጭር ጊዜ ዲፕሎማሲያዊ ንግግር ወድሟል ያለችውን የኒኩለር መሞከሪያ ስፍራን እንደገና በማደራጀት በመሪዋ ኪም ጆንግ ኡን አንደበት የኒኩለር ጦር መሳሪያ ባለቤት መሆኗን ያወጀችው ከጥቂት ሳምንታት በፊት ነበር። ከሁለት ሳምንታት ባነሰ ጊዜ ማለትም በ12 ቀናት ውስጥም ለስድስተኛ ጊዜ ባሊስቲክ ሚሳኤል አስወንጭፋለች። በአወዛጋቢው ኪም ጆንግ ኡን የምትመራው ሰሜን ኮሪያም የምታስወነጭፋቸው ሚሳኤሎች አሜሪካና ደቡብ ኮሪያ ለሚያደርጉት ወታደራዊ ልምምድ አጸፋዊ ምላሽ እንደሆነ ትገልጻለች። ባለፉት ሁለት ወራት አሜሪካ፣ ደቡብ ኮሪያና ጃፓን ሰሜን ኮሪያን እንዴት ማሸነፍ እንደሚቻል የሚያሳዩ እንዲሁም በፒዮንግያንግ ሊቃጡ የሚችሉ ጥቃቶችን መከላከል የሚያስችሉ ተከታታይ የጋራ ወታደራዊ ልምምዶችን አካሂደዋል። በይፋ የኮሪያ ህዝቦች ዲሞክራሲያዊ ሪፐብሊክ እየተባለች የምትጠራው ሰሜን ኮሪያ በዛሬው ዕለትም ሁለት አጭር ርቀት የሚጓዙ ባሊስቲክ ሚሳኤሎችን ወደ ምስራቅ አቅጣጫ እንዳስወነጨፈች የደቡብ ኮሪያን የጦር መኮንኖች ጠቅሶ ዮንሃፕ የተሰኘው የዜና ምንጭ ዘግቧል። ይህ ሚሳኤል ማስወንጨፍ ተግባርም ፒዮንግያንግ ባሳለፍነው ማክሰኞ የጃፓንን ሰማይ ጥሶ ያለፈ ሚሳኤል ካስወነጨፈች ከቀናት በኋላ ነው። ሰሜን ኮሪያ በጃፓን ሰማይ ላይ ያስወነጨፈችውን ባሊስቲክ ሚሳኤል ተከትሎ ዩናይትድ ስቴትስ ኦፍ አሜሪካ የተመድ የጸጥታው ምክር ቤት በአስቸኳይ ለስብሰባ እንዲቀመጥ ጥሪ ለማድረግ ተገዳለች። በዚህ አስቸኳይ ስብሰባ ላይ ግን ዩናይትድ ስቴትስ ኦፍ አሜሪካ በሰሜን ኮሪያ ላይ ጠንካራ ማዕቀብ እንዳይጣል ለማድረግ ሩሲያና ቻይና እንቅፋት እየፈጠሩ ነው ስትል ክስ አቅርባለች። የቻይናና የሩሲያ መንግስታት ተወካዮች በበኩላቸው በፒዮንግያንግ ላይ ቅጣት ከመጣል ይልቅ ያላሰለሰ ውይይት በማድረግ ጉዳዩን በንግግር መፍታት ትኩረት ቢሰጠው የተሻለ እንደሆነ አመልክተዋል። በዛሬው ዕለት ሰሜን ኮሪያ ያስወነጨፈቻቸውን ሚሳኤሎች ተከትሎ ሚሳኤሎቹ የተወነጨፉት በሰሜን ኮሪያ ርዕሰ መዲና ፒዮንግያንግ ከሚገኝ ሳምሶክ ከተባለ ቦታ መሆኑን የደቡብ ኮሪያ ባለስልጣናት አስታውቀዋል። ሆኖም ባለስልጣናቱ ሌሎች ተጨማሪ ዝርዝር ጉዳዮችን ከመናገር መቆጠባቸው ነው የተገለጸው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው ማክሰኞ ፒዮንግያንግ ስላስወነጨፈችው ሚሳኤል ለመወያየት በትናንትናው ዕለት የተሰበሰበ ሲሆን አውሮፕላን ተሸካሚ የጦር መርከብ ወደ ኮሪያ ሰርጥ በማስጠጋትና በዚህ የተነሳም አካባቢውን ወደ አለመረጋጋት በመክተት ሰሜን ኮሪያ ዋሽንግተንን ወንጅላታለች። አሜሪካ በኮሪያ ሰርጥ የኒኩለር አቅም ያለው ዩኤስኤስ ሮናልድ ሬገን የተባለ አውሮፕላን ተሸካሚ ግዙፍ የጦር መርከብ አሰማርታለች። በሰሜን ኮሪያ እንደዚሁም በአሜሪካና አጋሮቿ መካከል ያለው ልዩነት እጅጉን እየሰፋ ሲሆን ከሳምንታት በፊት ሊቀለበስ በማይችል ሁኔታ የኒኩለር ጦር መሳሪያ ባለቤት መሆኔን ዓለም ይወቀልኝ ስትል ያስታወቀችው ሰሜን ኮሪያ ሰባተኛውን የኒኩለር ሙከራ ለማድረግ መሰናዷን ጨርሳ ምናልባትም አንዳች ፖለቲካዊ ሰበብ እስኪፈጠር ብቻ እየተጠባበቀች ትገኛለች ተብሏል። የተወደዳችሁና የተከበራችሁ ተመልካቾቻችን ባሳለፍነው ሳምንት እዚህ አዲስ አበባ ከሚገኘው የዜና ክፍላችን ከተላለፉ ዜናዎች መካከል አበይት የሆኑትን መርጠን ወደ እናንተ የምናደርስበት የሳምንቱ ዜና መርሃ ግብራችን በዚህ ተጠናቋል። ዜናዎቹን መርጬ ወደ እናንተ በማድረስ ጌራጌታቸው አብሬያችሁ ነበርኩ። ቴክኒኩን እየመራ ደግሞ ሮቤል ገብሬ ከኔ ጋር ነበር። ከቀሪ የሰዓት መሰናዶዎች ጋር ጥሩ ጊዜ እንደሆንላችሁ ተመኘን። መጪው ሳምንት ጥሩ ዜናዎችን የምንሰማበት እንደሆነ እንመኛለን። ጤና ይስጥልን።